በአመቱ የኑሮ ድነቱን ታሳቢ ያደረገ ለመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ የፌደራል ፕሬዝዳንት ዶክተር ሙላቱ ተሾመ ተናግረዋል። ፕሬዝዳንቱ ለምክር ቤቶቹ ባደረጉት ንግግር ምክር ቤቶቹ የመክፈቻ በዘንድሮ አመትም የሥራ ደረጃ ማስተካከያና ለኩል ሥራ ኩል ክፍያ መርህን የተከተለ የለውጥ ሥራ በአመቱ አጋማሽ እንደሚተገበር ባደረጉት ንግግር ገልጸዋል። ማርታ ዘሪው በ2009 ዓ.ም ተመረጠ መንግስት የሚከተላቸውን ኢኮኖሚያዊ ፖለቲካዊና ማህበራዊ ጉዳዮችን አስመልክቶ የፌደራል ፕሬዝዳንት ዶክተር ሙላቱ ተሾመ ለህዝብ ተወካዮችና ለፌደሬሽን የጋራ ምክር ቤት በቀረበው የመክፈቻ ንግግራቸው መንግስት በተያዘው አመት የወጣቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ ዘርፈ ብዙ ስራዎችን እንደሚያከናውን ገልጸዋል። በበጀት አመቱ የወጣቶችን ተጠቃሚነት ከማረጋገጥ ጎን ለጎንም የመንግስት ሰራተኞችን የኑሮ ሁኔታ ለማሻሻል ሰፊ ጥረት ይደረጋል ብለዋል። መንግስት ከዚህ ቀደም ለመምህራንና ለፍትህ አካላት አቅም በፈቀደው መጠን ማሻሻያ ለማድረግ ጥረት ማድረጉን ያስታወሱት ፕሬዝዳንቱ በአሁኑ ወቅት የሀገሪቱን መንግስት ሰራተኞች ከእድገቱ ጋር ተመጋጋቢ በሆነ ደረጃ ተጠቃሚ ለማድረግ የሚያስችል የደሞዝ ማስተካከያ ይደረጋል ብለዋል። ለክ እንደ ወጣቶች ሁሉ የሲቪል ሰርቪሱን ጨምሮ ሌሎች ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግ የሚያስችሉ ተጨማሪ እርምጃዎችም ይወሰዳሉ። የሀገራችን ሲቪል ሰርቪስ ከእድገታችን ጋር ተመጋጋቢ በሆነ ደረጃ ተጠቃሚ የሆነ እንዲሄድ ለማድረግ በየወቅቱ የዋጋ ግሽበት ታሳቢ ያደረገ የደሞዝ ማስተካከያ ይደረጋል። በዘንድሮ አመት የሥራ ደረጃ ማስተካከያና ለኩል ሥራ እኩል ክፍያ መርህን የተከተለ የለውጥ ሥራ ጥናትና የሙከራ ትግበራ እስከ አመቱ አጋማሽ በማጠናቀቅ አቅም የፈቀደውን ማስተካከያ ለማድረግ ጥረት ይደረጋል ብለዋል። የመከላከያና የፖሊስ ሰራዊት አባላትን የኑሮ ሁኔታ ለማስተካከል የተጀመሩ ሥራዎችን አጠናክሮ ከመስቀጠል ጎን ለጎን የኑሮ ውድነቱን ታሳቢ ያደረገ የደሞዝ ማስተካከያ እንደሚደረግም ፕሬዝዳንቱ በንግግራቸው ጠቁመዋል።